ወንድሜ ራስ ወዳድነት የታወረ የበላይነት የመሻት ምክንያቱ ነው። ወንድሜ የበላይ የመሆን ፍላጎት ጎሳና ነገድ እንዲፈጠር ምክንያቱ ሆነ። ጎሳና ነገድ ደግሞ እርስ በርስ መጋደልና አንዱን መጨቆን አስከተለ። ለቻናላችን አዲስ የሆናችሁ ሰብስክራይብ ላይክ እንዲሁም የደውል ምልክቱን በመጫን ቤተሰብ ይሁኑ። ፍቅር በውቀት ኃይል ታምናለች። ፍትህ ደግሞ በጨለማው አላዋቂነት ላይ ተሰለጥናለች። ታላቋን ባቢሎን ካጠፉ የኢየሩሳሌምን መሰረቶች ካናወጠ ሮምን ከፍርስራሿ ጋር ካስቀረው ከዚያ ሰልፍ ከሚያበቅል ከሚያቀበል ስልጣን አላዋቂነትና ጭቆናን ከሚያንሰራፉ የስልጣን ኃይል ጋር ፍጹም ትቃረናለች። ዳሩ ታላላቅ ሰዎች ተብለው ሲጠሩ የኖሩ እንዲህ አይነቶች ወንጀለኞች ናቸው። እኔ የምቀበለው ብቸኛ ስልጣን በተፈጥሮ ህግ ላይ የተመሰረተውን ፍትህና እሱን የሚቀበለውን ዕውቀት የያዘውን ብቻ ነው። የራሱን ጉዳይ ብቻ የሚያቅፍ ባለስልጣን ላይ ፍትህ ምን የምታደርግ መስላል? አንተ ወንድሜ ነው። ስለዚህ ወዳለሁ። ፍቅር ደግሞ ታላቅ ፍትህ ነው። ከየትኛውም ጎሳ ወይም ነገድ ብትመጣ ለአንተ የምሰጠው ፍትህ ፍቅር ብቻ ነው። ፍቅር ስለ ራስ ብቻ ማሰብ ሳይሆን ስለ ሌላው ማሰብ ነው። ፍቅር ሲታመም ሁሉም ነገር ይታመማል። ስብእናም አስተሳሰብም ስሜትም ይታመማል። ወዳጆይ አንተም አስተውል። ያንተ እርዳታ ለሚያስፈልጋቸው ሁሉ ድረስላቸው። ከራስ ከፍታ ይልቅ ለሰዎችና ለሀገር ከበሬታ ይኑር። የወደቁትን አንሳ፣ ያዘኑትን አጽናና፣ ፍቅር ስጣቸው። እርሱ ከሁሉም ነገር ይበልጣል። መልካም ቀን።